እሺ ቃል ኪዳን የመጀመሪያው ጥያቄ ጂሲ ነሽ አይደለ? ጂሲ ሲፈታ ምንድነው? ጂሲ አላቆም አብሪሽን እንዴ? አላቆም ጂሲ አይደለሽ እንዴ? እንዴ ነው ማጠቂያ? ሞክሪያ ሞክሪያ ዝም ብለሽ ጂ ምን ሊሆን ይችላል? ሲ ምን ሊሆን ይችላል? በቃ ኮንግራቹሌሽን ነው የሚሆነው፣ ሌላ ምንም አይሆነው። አረ በጣም ኮሚክ ነሽ ባክሽ። ጂሲ ሲፈታ ምን ማለት ነው? ጂሲ ሲፈታ ማለት ፈታ ማለት አዎ። እንዴ ከትምህርት ሲ ጂሲ ይባላል አይደለ? አዎ ሲፈታ ምን ነው ትርጉሙ? ጂሲ ማለት እቺ አብሪቬሽኗ ጂሲ ማለት አዎ። ጂሲ ማለት ሲፈታ፣ ጂ ማለት ጉድ ማለት ነው፣ ሲ ማለት ኮንግራቹሌሽን፣ ጉድ ኮንግራቹሌሽን፣ ኮንግራቹሌሽን። አንተ አይደብርም እንዴ? እንደዛ አይደለም። እስቲ ሞክረን። ግራጁዌት ኮንግራቹሌሽን ነው የሚባል። ግራጁዌት ጥሩ ሞክረሽ። ኮንግራቹሌሽን አይባል። ታው እንጂ ጂሲ ሲፈታ ምን ማለት ነው? እኔ ለፈኛ አላውቅ። ጂሲ ለምን እንዴ? እናንተ ጂሲ አይደላችሁ እንዴ? ታዲያ ጂሲ ሲፈታ እናቀሙ እንዴ? ዝም ብላችሁ ነው እንደምትቀበሉት? ፍትት እስኪ ሞክሩ። ዝም ብላችሁ ጂሲ ምን ሊሆን ይችላል? አንደር ግራጁዌሽን። አንደር ኮንግራጁዌሽን? ኖ ኖ ኖ ኖ ጂሲ ጂ ሲ አንደር አንደርማ ከሆነ ግራጁዌሽን ኮንግራጁዌሽን ግራጁዌሽን ኮንግራጁዌሽን ግራጁዌሽን ኮንግራጁዌሽን። ይሄን ነገር ከሌሌ ላይ ሰማው ሰው አለ? እናንተ አሁን ጂሲ ናችሁና ጂሲ ሲተረጎም ምንድነው? አብሪቬሽኗ ጂሲ ምንድነው ስትተረጎም? ከዛ ጀምሩ ከዛ ጀምሩ። እሺ ወክ ክርስቲያን ኖርማል ነው። ጂሲ ጂሲ እናንተ ጂሲ ናችሁ? ጂ ግራጁዌሽን ሲ ሰርሞኒ ነው መሰለ። ግራጁዌሽን ሰርሞኒ? አዎ። ኦኬ እስቲ አንቺ ጂሲ ግራጁዌሽን ኮንዲሽን። አሪፍ እስቲ አንተ አይ ቲንክ ግራጁዌሽን ሰርሞኒ። ግራጁዌሽን ሰርሞኒ። እኔ ፈተና ስፈትንም ኩረጃለሁ። ጂሲ ሲፈታ ምን ማለት ነው? ግን እንዳፈታተ ነው። እሱም አንዳንዶቹ ምን ይሉታል መሰለ፣ ጎጃም ካሌንደር ይሉታል በብዛት። ቶስ እንበል 12 ጊዜ የሚባለው አሁን ነበር። በእውነት በእውነት አንቺ እምዬ ሀገሬ ኢትዮጵያ ሀገሬ በቆምጣና በእንግሊዘኛ ተለውጫታለሽ። ልንገርሽ አይደለም ለለውጦ የሚዳክረው መንግስት አንቺን ቢያገኝስ ኑሮ ችግኝ መትከሉን አቁሞ ያንቺን ጭንቅላት በደህና ነገር ይተክለው ነበር። አሁን ምንም ዳርዳር አይበሉ። ዛሬ ሰው ሰብስቤ ልጆቻችን ባሉበት አባ በተገኙበት ለመጨረሻ ጊዜ ይጠየቃሉ። እምቢ ካሉ እርሶም ወደ አገሮት እኔም ወደ ኖርዌይ። ኧረ እንደው ልሙት፣ ጥርሴስ ልማዴ ነው። አይኔን አታስቂዋል ሴትዮ። ይሄም ኑሮ ተውኖ ወደ ኖርዌይ ይባልልኛል። ሰባ ዓመት ልትሞሊ እኮ ጥቂት የቀረሽ 69 ተኩል ላይ ሆነሽ ይሄም ኑሮ። ኧረ እንደው ወይዘሩ ነዋ እንዲህ ልጅ አደረገን። ሂጂቺ ቼቼ ጀዛበት ዘዘጂ ሚናውቺ እንደ ምነው እንግሊዘኛ አባቱ ነኝ አልሽ? ምነው እኔ ነኝ ለዓለም ያስተናርኩት አልሽ? ምነው ባንዲራው ለበለብሽ እንዴ? ተይ እንጂ እንዴ ዲክሽነሪ ሆንሽ እኮ እንግሊዘኛው። እንዴ ስነ ስርዓት ይኑርሽ። ምን ታወራለች እጂ? በሽታ እኮ ነው መቼ። ምኑ ምኑ? ሰው ሲያውቅ ሲመራመር በጣም ትዳደዳላችሁ። ማ እኔ ሰውዬ በአንቺ እንግሊዘኛ ለቀና ልንገርሽ አይደለም። ይኸውልሽ የጉሮሮሽ ተሰንቅሮ ይሄ እንግሊዘኛ ቶንሲል ሆኖ እንዳይደፋሽ ጭራሽ እኮ እንደው መንኮራኩር ያበረርሽ እኮ ነው የምትመስል። አሜሪካን ሀገር እርሱ ማይቀር ከሞከሩት ላንድ ኦፍ ኦፖርቹኒቲ ይሉታል ነጫጮቹ። እንዲያው ምን ምን ኦፖርቹኒቲ? ላንድ ኦፍ ኦፖርቹኒቲ እስካለ ቆይልም ከርሽ እናቴ ሙልች እችን ሁለት እንግሊዘኛ ደህና አድርገሽ ያዣት። ከዚህ ሀገር ቤት መጥተሽ ምርጫ ትወዳደር ያለሽ ዲግሪው ነገር አያሳስብሽ። ከአንዱ ኮሌጅ ያው ፈልገን እናሰጥሻለን። የዚያን የዶክተር አስካለ ትባያለሽ። ሪፖርት መርተን አበባ ሰተን እንቀበልሻለን። ነገሩ አላለቀ ማለት አይደለም እንዴ? አዎ። እኔ ደግሞ ምርጫ ቅስቀሳውን እሰራልሻለሁ። የዚያን የዶክተር አስካለ ሲባል እኔ ባልሽ
አደምቅልሻለሁ ማለት ነው። እዴ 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 ሳምዬ ናና ተናና እንደዚህ ነው አሉ። ዶላ ነው አሉ የዘንድሮ እኔ እናቴ ዶላ ነው አሉ። እንዴው እንዴ አንቺ እንዴ ነሽ? ደህና ነኝ ደህና ነኝ። እንዴ አታየኝም እንዴ ሽልግ መስዬ? ምን ተገኝቶ ነው እንደዚህ ፍንድቅድቅ ብላችሁ ወለልታው? እናትህ እኮ ዶክተር አስካላ ተባለች እኮ። መቼም ዶክተር አስ ማለት እዚህ የክትባቱ ጉዳይ መሆን አለበት ማይ እናንተ የቆይ እጅ ሰተናል እንዴ መረጫጨት ቆየ። አቶ እፍሩ አብየት እኔ መላው የሆነ ነገር መፈታቱን ሰምተሃል እንዴ? እግዚአብሔር ይመስገን ደህና ነኝ። እኔ እየቀለድኩ አይደለም እንዴ? ብትቀልጂስ ምኑ ያብርብሽና ጆን እስቲ ሞክሪው። ቆይ እኔ መልህ ሁለት ወር እንኳን ሳይሞላቸው እየፈቱ ለምን ያጨናንቁናል? ነው ወይስ አፈታቱ የፖለቲካና የሰው የነካ አይለግም? እኔ ግን እልፍዬ ለፖሊሶቹ አንድ መላ አለኝ። ምንድን ነው? ሆ ስብሰባው ሳይጀምር እንዲያው መናገር ሚስጥር ማባከን አይሆንም። አይ ፍርዬ ለዝም ብሎ ስብሰባ እኮ አበል መብላት ቀረ። ቆየ እኮ ይልቅስ አብዬ እየጠበቅኩ ነው። ምንድን ነው ሀሳብ? ለእሱ ነው እንዲያ ያልሽው? አዎ እኔ የምልሽ እልፍዬ። አንተ የምትለኝ እፍሩዬ? አፌ ቆረጥ አውራ እኮ ነው የሚለው። ይኸውልሽ ሀሳቡማ ፖሊሶቹ ለምንድን ነው እኛን ሲያስሩን እሱን የማይፈቱት? እንደ እሱን ሲያስሩት ደግሞ እኛን የማይፈቱት? እንዲ ይህንን መላ ባቀርብላቸው ብዬ እኮ ነው። ሪጉድያ ቆኛ ተሌለን የማንን ዘርፎ ሊታሰር ነው? እልፍዬ ዝም ብለሽ ነው እና እንዴ? ይህች ሀገር የሚዘርፋትና የሚዘረፍ ታጣለች እንዴ? እኔ አንተ ንግግር ምኑም አይገባኝም። ለማንኛውም ግን የዚህ ሌባ ባይሉን ጉዳይ አስብበት ብያለሁ፣ ተናግሬያለሁ። ወይ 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 እልፍዬ! ወይ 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 የፍሩዬ ምን ሆንክ? ወይ ወይ እንደው ፈጣሪ እንኳን ሀብት አልሰጠሽ። አሜን። እንዲ ያረ ምርቃት አጣሪ ወይ እንኳን አልሰጠሽ ነው እንዲ ያልከው? አሁን እንዲያ አሁን እንኳን አልሰጠሽ እንዴ? በዚህ ስጋትሽ ላይ ሀብት ቢሰጥሽ እኮ በስጋት ስጋሽ አልቆ ምንምነሽ ነበር። የሆንሽ ስጋ አቀም እዴ ዝንጀሮ በጓደኛዋ መቀመጫ ሳቀች አሉ። ሟድ ያለህ ነኝ። እሺ ስዊድን ያለው ያንተ ጓደኛ ዳንኤል አንተ እዛ ስትሄድ አግብቷት ልክ ነኝ። እግዚአብሔር ሰው ልክ ነ ሰርፕራይዝ እያረክ እየተሽሞንም አብራችሁ የኖራችሁ ያፈቀርካት ብዙ ዘመን በችግር ጊዜ አብራህ የነበረች መቅደስ የምትባል አንድ ልጅ ነበረች። ለዛኛውም አንደኛው ሚዜ ነው መጥቶ አግብቷት ይዟት ሄደው። ዳንኤል እውነት ነው። ማነው ስሙ? ዳንኤል ከስዊዘርላንድ ነው የመጣው። ልክ ነኝ? እውነት ነው። ከዛን ጊዜ ጀምሮ ምርጥ የሼፍነት ሙያ እያለ ሪዞርቶች እየፈለጉ ትላልቅ ሆቴሎች እየፈለጉ እውነት ነው። ነገር ግን መስራት አቅቷል። እውነት ነው። አስጠላ። በቃ እውነት ነው። አስጠላኝ። ህይወት አስጠላ። ሁሉም ነገር አስጠላኝ። ሰበርኩ። አሜን አሜን። ደገምና ሰበርኩ። በዚህ ኡፍ ምንድን ነው እንዴ? መጀመሪያ የእግዚአብሔር ሰላምታ አይቀድምም? ምንም ሰላም የለም፣ እዚህም ሰላም የለም። እርድ ብንቁስ እል ብያሉ። ምን ፈልገን? ይኸውልህ አሁን መበሳጨቱን መጨነቁን ተውና እስቲ ግዛቸውን እንጥራለን። የሉም የሉም ያሉም አልኩ አይደለም እንዴ? አትበላኝ ነው ትጮሆ እንዴ? እንዴት ነው አይኔ ላይ እንዲህ የምትጮሆ? የለም ይበቃኛል። ለኔ የለም አይበቃኝም። እኔ የምልህ ቀጠሮ ነበረን እኮ እዚህ እቤት እንገናኝ ብሎኝ እኮ ነው የመጣሁት። ይገርማል እንዴ! አንድ አመት ሙሉ አታገኛቸውም። ብዝ ናቸው። ምንድን ናቸው? ብዝ ናቸው። እንግሊዘኛ መሆኑ ነው። ምንድን ነው ተሰባበረብን እንዴ? ቻይና እንትን መንገድ የሚሰሩት ነገር ሆነብን። እንዴት ጌራሪ ማዌ ዝስፔስ እንደውም ማንም የለም።
ልብስ አንድ ወዳጄ ነው ለንደን ነው የሚኖረውና ስጦታ ልስጥህ ብሎ ምን ልጻፍበት አለኝ። የተመቸህን ጻፍበት አልኩ። ለፊት ሀገር ማለት ለኔ ያለውና ኳላ ኳስ ተጫዋች መሆን የተዝ ብሎት ነው መሰለኝ ፍራሽ አዳሽ ሚል ተለፈበት ቁጥር የለውም። እኔ ስለ ሀገር ሳስብ የቤት ኤክስፒሪየንስ ልንገራችሁ። ለኔ ሀገር እቤት ይመስለኛል። እቤት ውስጥ እናቴ አፋኛ ማውራት ትችላለች፣ ኦሮምኛ ማውራት ትችላለች፣ ሀዲይኛ ትሰማለች፣ ይውፍ ቋንቋ ታወራለች። ናዝሬት ነው ተወልዳ ያደገችው። አዋሽ ሰባት ሄዳ ሰርታለች አፋር። ከዛ አባቴ ጋር ልምጣላችሁ። አባቴ ደግሞ አፋርኛ ይችላል፣ ሀዲይኛ ይችላል፣ አማርኛ ይችላል። ሹፌር ነው። ኢትዮጵያ ውስጥ ያረገጠበት መሬት የለም፣ እስከ ጅቡቲ ደርሷል። ሁለቱ ሰዎች እኛ እንዳንሰማ ሲፈልጉ እናቴና አባቴ በአፋርኛ ያወራሉ። አባቴ እንዲሰማ ካልፈለገች በኦሮምኛ ታወራለች። እሷ እንዳትሰማ ከፈለገ በከምባትኛ ያወራል። ከዛ እኛ ብቻ እንድንሰማ ከተፈለገ አባቴ ስለማይችል በወፍ ቋንቋ ትነግረናለች። ይሄን ያለውን ስብጥር እዩት። ከዛ የመጀመሪያው ወንድሜ አፋርኛ ይችላል፣ ሁለተኛው ወንድሜ ሶማሊኛ ይችላል፣ ወላይትኛ ይችላል፣ ኦሮምኛ ይችላል፣ ሶማሊኛ ይችላል። ሹፌር ሆኖ ነው ተምሮ አይደለም፣ ሲሄድ ተጓዥ ስለሆነ። እዚህ ቤተሰብ ውስጥ ሀገርን ፈልጉት። ምንድን ነው ልዩነታችን? ወየ ቁመት ወየ መልክ አይደል? ግን ከአንድ ማህፀን ነው የወጣ ነው። ግን ደግሞ ልዩነት አለን። ምን ሰማማበት ምን ደማመጥበት ከዛ ደግሞ ምን ገናዘብበት። ዶክተር ዳኛቸው ይላሉ መቻቻል የሚባል ነገር የለም። ማን ነው ማንን የሚችለው? መቻቻል አትበሉ ይላሉ። መገናዘብ ነው። አንዱን አንዱን ስንገነዛዘብ ነው ምን አልፈው። ከተቻቻልን ግን አንድ ቀን በቃኝ ይመጣል ይላሉና ሀገር ማለት ለኔ ከቤት ይሄንን አይተን ከዛ ለምን እንደመጣሽ ታውቃለ? በፍቅር አብቼ መቼ ነው ጀመረሽ? ገና ሳይው ስትወጣ ከዚህ በፊት አፍቅረሽ ታውቃለሽ? የመጀመረሽ ነው ማለት ነው። እንደዚህ ሆንሽ ስላፈቀርሽ ብቻ ነው? ስምሽን እያጠፉ ነው። እኔን የገረሙኝ እናትየው ናቸው። ምን አረጉሽ? አበደችሉኛል አበደስሳቸው። እሱን ለማረጋገጥ ላብራቶሪ ሄደሽ እንትና ደም ሰጫለሽ። እስከዛ ማስታገሻ እኔን የመሰለ ቆንጆ አዝልሻለሁ። አሁን ባንተ በኩል ቆንጆ ነው ይበላሃል። ነው ቆንጆ አይደለም? ትንኝ ወረሶ ጨጓራ መስላል። ውጊያው አልቋል። ከአሁን በኋላ የምታጭነው ከተማን የለም። በከንቱ ከምትሞቱ ለራሳቸው አት ልክ እንደሌሎቹ እጃቸውን ለሰራዊታችን ሽጡ።